እና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ ወንድማችንን ካስታውሳችሁ እርዳታ አድርገንለት ዊልቸር ገዝተንለን ነበረ። እንግዲህ ከዚህ ዓለም በሞት ተለይቷል። አላህ ይማረው። ያ አላህ ከወንጀል አጽዳን፣ ያ ረቢ እርጋታን ስጠን፣ ያ ገፋር ሰላም አምጣልን፣ አንድነት እዝነት ሞላብን። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም ምርጦች፣ እንድራችሁ ላይ ሰላም ናችሁ ወይ? ያላችሁበት ሰላማችሁ ብዙ ይትበል። እንግዲህ ከዚህ በፊት ይህን ወንድማችንን ታውቁታላችሁ፣ በጣም እርዳታ ያስፈልገዋል ዊልቸር መግዣ ብዬ ብዙ ብር ነው የተዋጣለት። ዊልቸር መጣለት። ቤት ውስጥ እንግዲህ ልብስ የሚለብሰው ሳይቀር ከፍራሽ ከትራስ ጀምሮ ሁሉ ነገር አድርጋችሁለታል። ማሻላህ በጣም ደስ የሚል ነበረ ግን አሁን በህይወት ተለይቶናል። ይሄ ልጅ ከተረዳ በጣም ቆየ መሰለኝ፣ ታስታውሱት ይሆናል። እና አሁን እሱ ላይ ቪዲዮ መስራት ፈልጌ ሳይሆን ዊልቸሩን ለሌላ ሰው እንደዚህ ለተቸገረ ሰው ካለ በውስጥ ታናግሩኛላችሁ፣ እንወስድላቸዋለን ማለት ነው። እሱ ከዚህ ዓለም ተለይቷል። እና ሊላሂ ወኢና ኢለይሂ ራጂዑን ሳልገባ ገባሁኝ። እና ሊላሂ ወኢና ኢለይሂ ራጂዑን። እንግዲህ አላህ ይማረው ነው የሚባለው። እንግዲህ በጣም ተሰቃይቶ ታሞ እግሩ ተቆርጦ ምን ብሎ እጁ ተቆርጦ እጁ ከዚህ ጀምሮ እስከ እግሩ ድረስ ነው ተቆርጠው፣ ምንም እንቅስቃሴ አልነበረውም። እና ያው በዚች ዓለም አንዳንድ ሰው ሊሰቃይ ይመጣል፣ አንዳንድ ሰው እንደፈለገ ምን ልበላችሁ። ብቻ ባላችሁበት ቦታ እንዲሁ መልካም ለመስራት ሞክሩ። አንዳንዴ በቃ እስቲ ሞትን እንኳን ስታዩ ሞት መኖሩን እመኑና፣ የምሬን እኮ ነው። ሰውን እንደዚህ ብዬ ሳይ ማን ነው በሚዲያ ላይም እዚህም በምንኖርበት ማለት ነው ሰው በቃ ሞት ረስቷል። በነገራችን ላይ እንዱ ሞት ይመጣብኛል ብላችሁ አስባችሁ ታውቃላችሁ? አንዳንድ ሰው ሊያስብ ይችላል። ሌት ተቀን እየሰገደ የሚያለቅስ ሰው ሊኖር ይችላል። ግን በቃ ሰው አዱኒያ ላይ ነው። አዱኒያ ሩጫ ከኔ ጀምሮ እኮ ነው፣ ማንም አይደለም ከኔ ጀምሮ አዱኒያ ሩጫ ላይ ነው። በቃ አስተፍርላ ብቻ አኬራችሁንም እየገበያችሁ አደራ አመላችሁ። የምር ይሄ ሁሉ ዓለም ቀሪ ነው፣ ቀሪ ነው። በቃ ትሄዳላችሁ። ሁላችንም መንግስትን በሉት ንግስትን በሉት እቺን ዓለም ሙሉ በሙሉ ያሽከረከረ ሰው ይገባታል፣ ይሞታታል፣ ሞትን ይቀምሳታል። ካላህ ሞት የሚቀር ሰው የለም፣ ሁሉም ይሞታታል። እና መልካም እንስራ። በቃ አንዳንድ ጊዜ እንኳን እስቲ እንጨነቅ፣ አንዳንድ ጊዜ እንደንግጥ። ሰው እኮ መደንገጥ አረም እንደምላችሁ አላውቅም። ሰው መደንገጥ ትቷል፣ ስለ ሞት ማሰብ ትቷል። አዱንያ ብቻ ነው በሀገራችን። አሁን ሞት እኮ ብዙ ነው፣ ሰው ይገዳደላል አይደለ? ግን በቃ ለአዱንያ ብቻ መኖር ነው የያዘው። በዘር እንትን ተብሎ አሁን መንገድ ተዘግቷል፣ አዲስ አበባ መሄድ አይችልም። በሁሉም ቦታ ዝግት ክት ብሏል። በጣም የሚገርም ነገር ነው። ብቻ ከይሪ አድርገው አላህ ይማረው እንግዲህ እሱን እና ባለንበት ቦታ መልካም ስራን እንስራ። አዱንያ እንዳለ ሆኖ ሰው ካልሰራ አይኖርም። ዞሮ መስራት ግዴታ ነው። ሰርተን ነው የምንበላውን የምንለብሰውን የምናገኘው የምንራባው ያው በልተን ነው። ሰው ለመብላት ለመኖር ግዴታ መስራትና ገንዘብ ያስፈልጋል። ያም ሆኖ ግን በቃ ሞት አይቀርም። የምሬ ነው። ምንም ያህል ኑሩ፣ ምንም ያህል አፍሩ፣ ምንም ያህል ተፈራገጡ፣ ያፈራችሁትን ሳትበሉ ልትሞቱ ትችላላችሁ። የደከማችሁበትን ሳትበሉ። የምሬ ነው። የሆነ ታሪክ ከዚህ በፊት ነግሬያችሁ ነበረ። አንድ እህታችን ከውጭ ስትመጣ ልድገምላችሁ ብዬ ነው። 12 ዓመት ሰው ሀገር ላይ ስደት ላይ ኖረች። ከዛ በኋላ ወደ ሀገሯ ለመግባት ቤቷን ሰርታ ጨርሳለች፣ እቃ ቤት አስገብታለች። ከዛ በኋላ ወንድሟ ከአዲስ አበባ እስተካርጎ አስተቃዋ ተቀበላት። ልክ ኩንትራት የያዘችው መኪና አቤቷ ስር ሲደርስ ግልብጥ አለ። ያቺ ልጅ ሞታ ሌላው ተረፈ። ተመልከቱት እንግዲህ እሷ እንግዲህ የሰው ሀገር ስደት በቃኝ በቤት ይኖራለሁ በደስታ ብላ
ወደ ሀገሯ ስትመለስ ምን ገጠማት ሞት? በቃ መጨረሻሽ ይሄ ነው ብሏታ ላይያቻ ያሷ ይለፋችበት ይሰራችሁን ማኖርበት ሌላ ሰው አና አዚውኛ ጋር ልጁ ወጣት ነው በቃ ከልጅነቱ ጀምሮ ስላራይ እንትም ብሎ ህንጻ ገንብቷል እንገራችሁ ህንጻ ገንብቶ ለመስጊድ አንድ ብር አላወጣም ስቲል አውራው አከሌ ሳለል ማለት ነው ለመስጊድ ወይ ደሞ ለሆነ ነገር ለመስጊድ አልሰጠም ሲሰራ ህንጻ ገነባ ህንጻው እንዳለ ተከራይ ገበያ ተከፈተበትና እዛው ላይ አሁንም በስሙ ነው ያለው ያ ህንጻ ግን ልጁ ሞተ የሚገርማችሁ ነገር ልክ እሱ በቃ ይሄንን ደረጃ ድርሻለው ካሁን በኋላ አግብቼ ኖራለሁ ብሎ ትዳር እየፈለገ ያለ ሞተ እዩት ይሄ ልጅ አልወለደም ልጅ የለው ልጅ እንኳን ቢኖረው እኮ ልጅ ወርሳል የሱን ንብረት ከዛ በኋላ ወንድሙ ከገጠር ተፈልጎ ተጠርቶ መጥቶ ያንን የሱን ህንጻ የሚያስተዳድረው ወንድሙ ነው ያ የለፋው ሞቷል አልበለው ሙሉ ህንጻ ማለት ነው ያ ህንጻ ግን እኔ ያሰብኩት ምን እንደሆነ ታውቃላችሁ ያ ህንጻ እንዱ ለመስጊድ አውጥቶ ያኔ መስለ ህንጻ መجلس ማን ነው መስጊድ በሆነ ማለት ነው መجلس አልኩኝ ወይ መجلس ልውላለሁ አዱንያ እኮ ነው አያችሁ እና መስጊድ ሆኖ ቢሆን ያ ሰውዬ ምን ይላል ከይር ስራ ሰርቷል አኬራውም ደሞ ምን ይላል ይሰፋል ነበር በያሰኩኝና ለሱ ምንም ሳይጠቅምለት እሱ ጥሎት ሄደ ወንድሙ አሁን ሴት ያቀያየረበት ቁጭ ብሏል ዘና ብሎ የኖርበት ነው አያቻው በወንድሙ ስም ተደርጎለታል ያኛው ግን ወያል ወለድ ወያል ኖር በቃ ያን ህንጻ ገንብቶ እንደጨረሰ ሞት ተመልከቱ አዱንያችሁ ናት በቃ እየሰራችሁ ለፍታችሁ ጨርሱ ልትሞት ይችላልች ነገ ለማን በለው በምትኖርበት መልካም ስሩ ምላችሁ ለዛ ነው እኔ ከእናንተ በላይ አውቂ አይደለም ግን ማረግ ያለብን ነገር ብቻ ሳስበው በቃ ለዚች አዱንያ ብቻ ከመኖር አንዳንዴ አኺራችንን እናስተውስ ዛሬ ሐዲስ አወራ እንዳትሉኝ አንዳንዴ ሁላችንም ሙስሊም ነን ሞትን እናቃለን ሞታችሁ ደግሞ እዛ ጋር ጥያቄ እንዳለ ሁላችሁም ተማላችሁ ግድ ነው ሰው ሞቶ መነሳትና ገሃነምና ጀነት እንዳለ እናውቃለን በቃ ያን ነገር እንደዚህ ሰው ሲሞት እንኳን እናውራስ ዛሬ አብሮን የነበረ ሰው ሲለየን ትናንትና አብረን ልብስ ያለበስኩት ልጅ የረዳሁት ልጅ አሁን ሲሞት እንኳን እናስታውስ ሞትን እናስታውስ ነገ እንደዚሁ እኛም እንደያለን ነገ እንደዚሁ እኛም ሀጅነን ብቻ ልጁን እንግዲህ አላህ ይማረው ይሄን ቃ የሚፈልግ ሰው ካለ በውስጥ ያናግረን እንረዳውለን አና የማይቻቹ ምርጦች ብቻ መልካም ሰራንስሩ ቻለም ቀሪናት በዘር በምናምን እስቲ ዝም ብላችሁ እንደማይገባው ስታት ትግቡ ወላሂ ነው ማለት ፈጣሪ ሲፈጥረን ዘራችሁ ይሄ ነው ብሎ አልፈጠረንም እኛንን አበሻንን ፈረንጅነን ኦሮሞን አማራ የተባብለን የተከፋፈል ነው እኛንን እንጂ ፈጣሪ አይደለም አላህ አይደለም እና እንወዳችሁ ለላይክ አድርጉት ቪዲዮን ከወደዳችሁ ልጁንም አላህ ይማረው ብላችሁ ኮሜንት ጻፉ